ሰላም እንዴት ናችሁ? ስሜ ብሩክ ይባላል። ባለፈው ቪዲዮ ያስተዋውቃችኋለሁ። የሪክሩትመንት ወይም ስራ መፈለግ ወይም ማፈላለግ ፕሮፌሽናል ነኝ። ለካምፓኒዎች ኢምፕሎዮችን ወይም ሰራተኞችን መቅጠር፣ ለሰራተኞች ደግሞ ስራ ማግኘት እንዲሁም ሬዝሜ ምናምን የመጻፍ አገልግሎቶች ጀምሬያለሁ። ላይክ አይ ቶልድ ዩ ላስት ታይም የምኖረው ዳላስ ነው፣ በዳላስ ቴክሳስ ከተማ። ግን ኤኒዌር በዓለም ላይ ላላችሁ ይሄ ኢንተርኔት አክሰስ ላላችሁ ሰዎች አይ ካን ዴፊኒትሊ ጊቭ ዩ my services እና ለኮሚኒቲ ብዬ ያመጣሁት ነገር ነው። እና ዛሬ ፓርት ቱን ፕሮጀክት ኢትዮጵያ ብየዋለሁ። ፓርት ዋን ያው ኢንትሮዳክሽን ነበር፣ ምን መስራት እንዳሰብኩኝ ምናምን። ዛሬ ፓርት ቱን ለመስራት አስቤያለሁ እና የሆንን ነገር ስላይድ ይዤላችሁ መጥቻለሁ። እና የሆንን ነገር ለመስራት ስንነሳ ማሰብ ያሉብን ነገሮች አሉ። ኢዘር ስራ ለመፈለግ ቢሆን፣ ሰራተኞችን ለመቅጠር ቢሆን፣ ኤኒቲንግ ሰክሰስፉል የሆነ ነገር ለማድረግ የተማርኩትን በሳይኮሎጂ አኳያ ስለሆነ በዛ ነገር ትንሽ ሂንት ይሆናቸዋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ፊል ፍሪ ቱ ኮመንት ኢን ዘ ኮመንት ቢሎ የወደዳችሁትን ነገር ወይ ደግሞ ይሄ ይስተካከል ብላችሁ ያላችሁትን ነገር ኮመንቱን ፊል ፍሪ ቱ ዱ ዛት። ስለዚህ ሌትስ ጃምፕ ኢን እና ዲስከስ እናድርግ። ሶ ታይትሉን ሀው ቱ ጌት ኤኒቲንግ ኢን ላይፍ ይላል እና ላይፍ ላይ አንድ ነገር ልንሰራ ስንነሳ ለማግኘት ስንፈልግ ሰክሰስ ምን ይመስላል ወይም የት ነው መጀመሪያ ያለብን የሚለውን ነገር ለማየት እንትን ብለናል። ስለዚህ ሌትስ ስታርት። አንደኛው ማይንድሴት ነው። ማይንድሴት ማለት አስተሳሰባችን፣ እንዴት ነው የምናስበው፣ የት እንጀምር፣ የሆነ ነገር ለመስራት ስንነሳ የቱ ጋር እንጀምር የሚለው ነገር አለ እና ዘ ቬሪ ፈርስት ቲንግ ኢዝ አሁን ለምሳሌ ስራ ለማግኘት ስንነሳ know what you're worth ማለት ምን ያህል ነው የእናንተ ያላችሁ እውቀት፣ የተማራችሁ ትምህርት፣ የሰራችሁበት አመታቶች ተቆጥረው በብር ወይም በሳላሪ ወይም በክፍያ ቢመጠን ምን ያህል ይሆናል የሚለውን ነገር ማወቅ አለብን። ዊት ሃምብልነስ ያልኩት ሃምብልነስ ማለት ያው ትህትና ማለት ነው። ሶሪ እንግዲህ በእንግሊዝኛ የጻፍኩት ግን ጀስት አውል ኤክስፕሌን አዝ አይ ጎ ኤክስፕሌን አደርግላችኋለሁ። ስለዚህ ሃምብልነስ ማለት ያው የሆነ ስራ ልንሰራ ስነሳ ፎር ኤግዛምፕል አሁን አካውንታንት ሜጀር ወይም አካውንታንት ኮንግኝ በፕሮፌሽን ሲፒኤ ካለኝ ብዙ ነገር አውቃለሁ እና ማርኬቱ ሜይ ቢ 80,000 በአመት ዶላር ሊሆን ይችላል ወይ 90,000 እና አንድ ሰው የአካውንቲንግ ፕሮፌሽናል ሆነ ማለት የተለያየ ስቴጆች አሉት፣ ደረጃዎች አሉት እና ሁለት ዓመት የሰራ ሰው እና 30 ዓመት የሰራ ሰው ዴር ናት ገና ጌት ፔይድ ዘ ሴም። ኦፍኮርስ ያ ነገር ኮንሲደር ይደረጋል። ፕላስ ሌላው ዲፍረንስ ያለው ባችለር ዲግሪን ያለኝ ወይ ወይስ አሶሲየት ዲግሪን ወይስ ፒኤችዲን ያለኝ ወይ እነዚህ ነገሮች ሊቀይሩት ይችላሉ። ስለዚህ ማይንድ ሴታችንን ሁሌ የቱ ጋን ያለ ነው ብለን ማሰብ ይጠቅመናል። ለምን አንደኛ ኢንተርቪው ስናደርግ ይጠቅመናል፣ ራሳችን በደንብ ኤክስፕሌን ለማድረግ እና ብዙ ጊዜ ችግር ነው ብያየሁት በእኛ ኮሚኒቲ ውስጥ ስራ ኢንተርቪው ልናደርግ ስንሄድ ዊ ዶንት ኖው ዋት ዊ አር ወርዝ ወይ አንድ ሰው 90,000 ስለተከፈለው 90,000 ይከፈለን ብለን እንሄዳለን። ዊች ኢዝ ኢን ሪያሊቲ ያ ሰው ወይ ፒኤችዲ ኖሮት ይችላል ወይ ከፍ ያለ የስራ ኤክስፒሪንስ ሊኖር ይችላል። ስለዚህ እነዚህ ነገሮች ማየት አለብን ብዬ አስባለሁ እና የት ጋር እንዳለን ማወቅ እና በሃምብልነስ እሱን ኤክስፕሌን ማድረግ ስራውን ለማግኘት በብዙ አኳያ ይረዳናል ማለት ነው፣ የምንፈልገውን ስራ። ኦኬ ነምበር ቱ ሲኪንግ ነቲንግ በት ዘ ቤስት ኤንድ ቢ ፕሪፔርድ ቱ ጊቭ ዘ ቤስት። ይሄ ማለት ሁሌም በህይወታችን ዊ ሃቭ ቱ ቤስት የሆነውን ነገር መፈለግ አለብን። በትምህርት ቤታችን ቢሆን በቤተሰብ ቢሆን ሁሉ ነገር ላይ ቤስት የሆነውን ነገር መፈለግ አለብን። ያንን ነገር ነው ማንም ሰው አይጠላም፣ ጥሩ ብር ቢከፈለው፣ ጥሩ መኪና ቢነዳ። ግን there's a price to pay and that is to give your best. እና የሆነ ቤስት ነገር ለማግኘት አንድ ነገር አይነስታይን ምን ይለዋል፣ እብደት ማለት አንድን ነገር እንደማይሰራ አውቆ ደጋግሞ የሚሰራ ሰው ማለት ነው። ስለዚህ የምትሰጡት ነገር ጥሩ ከሆነ የምትሰጡት ነገር ለሰውም ሆነ ለተለያየ ነገር ጥሩ ነገር ትቀበላላችሁ። ከዓለም ላይ መጥፎም ከሆነ የምትሰጡት ያው ተመልሶ እንደዛ ይሆናል። ኦፍ ኮርስ ዌር ታኪንግ አባውት ይሄ ሳብጀክቲቭ ነው። ስለዚህ ነገር ነው እያልኩ ያለሁት ያው በዓለም ውስጥ ጥሩ መልካም ነገር እያደረጉ መጥፎም ይመለስላቸዋሉ። እሱ ኢትስ አ ዲፍረንት ኬስ። በስራ ዓለም ውስጥ ሁል ጊዜ ጥሩ ነገር ማድረግ ኢትስ ጉድ ለእኛም ለፊውቸራችንም። ኢቨን ጥሩ የሆነ ባስ ባይኖረን ወይ መጥፎ የሆነ ባስ ቢኖረን መከራ የሚሰጠን ባስ ሲኖረን
ቢኖረን ዊ ሃቭ ቱ ጊቭ አወር ቤስት እና በምንም አይነት ነገሩ ናት በርኒንግ ብሪጅስ ይባላል እዚህ ሀገር እና ያለፋችሁበትን መንገድ አለማቃጠል ጀስት ኢን ኬዝ ዩ ሃቭ ቱ ጎ ባክ በተለይ ከሰዎች ጋር የምትሰሩ ሰዎች you know the modern technology so which ብዙ ይተዋወቃሉና who knows አንድ ቀን ለናንተ በርን የሚከፍትላችሁ ሰው ያ ተጣልታችሁ ሊዳችሁ ሰው ሊሆን ይችላል ስለዚህ መጥፎ ላረገባችሁም ሆነ መልካም ላረገባችሁ መልካም መልሳችሁ መሄድ that's good እና give the best በቃ you know ስራ ቦታ ስትሄዱ of course ላይ መጭ ይችላል completely ኖር ይችላል sometimes it's okay to complain good give your best እና ያ ነገር ሳታስቡት ራሱ ፕሮሞት ያደርጋችሁ ዋው ኦኬ ይሄን ሰው ያሉደውም ግን ጥሩ ስራ ስለሚሰራ ፕሮሞት አድርጓለሁ የሚል ነገር በአለቃችሁ ላይ ሊገባ ይችላል because ስራችሁ ይናገራል ስራችሁ ከተናገረ personalityያችሁ ቀስ ያለ ፊት ማድረግ ይችላል ማለት ነው ኦኬ and I'm going fast maybe የፈጠንኩባችሁ ይሆናልና ወደፊት recover እንዳደርገው የምትፈልጉት topic ካለ በደንብ ወደ ውስጥ ገብቼ specific example እየሰጠው ማብራራት እችላለሁ ማለት ነው So sustain your point. Get ready for disappointment and it's okay. It's part of life. ያ ማለት ምን ማለት ነው? አንድ ነገር ልትሰሩ ስትነሱ ወይም ፈልጋችሁ ስትነሱ disappointment ሊኖር ይችላል. You know, it might be and or ሁለት or ሶስት or ሳትሰሙ የሆነ ነገር apply አድርጋችሁ excuse me, ለሆነ position apply አድርጋችሁ አንድ ሁለት ሶስት አራት አመት ኢቭን ስድስት ወር ኢቭን አንድ አመት ሁለት አመት የተቀመጡ ሰዎች አቃሉ ስራ ካለ ማግኘት ማለት ነውና it's okay እና it's okay to be with disappointment ማለት ሊያሳዝናችሁ ይችላል የሁኔታው የጊዜው ሁኔታ እንትላይላችሁ ይችላል ግን you have to always keep forward እና it's okay to feel disappointed accept አርጉት ግን ለመቀየር ምን ነገሮችን ያረኩ ነው የሚለው ነገር አንድ ላይ ማየት ይችላልላችሁ ማለት ነው ለምሳሌ በዚህ ኤግዛምፕል ሰጣችሁ እንዳልኳችሁ ሁለት አመት ስራ ያጡ ሰዎች አሉ ቁጭ ብለው አፕላይ ያረጉ it's not because lack of effort አይደለም ሳይፈልጉ ቀርቶ አይደለም ስራ ግን just you know way economy ሊሆን ይችላል ወይ ደግሞ አፕላይ የሚያረጉበት ዘዴ you know አስቸጋሪ ሊሆን ይችላል እሱን ስላችሁ for example and you know የሆነን ስራ እንዳልኳችሁ አፕላይ ለማድረግ ሲሄድ በጣም ማውቅ ያሉብኝ ነገሮች አላችሁ ዝም ቢ አፕላይ ስላረኩኝ ኳሊፊኬሽኖቹ ስላሉኝ ላይቀጥሩኝ ይችላሉ እንደውም ብዙ ጊዜ በኳሊፊኬሽን ብቻ ለሚቀጠረው you know connection ያስፈልጋል ከሰው ጋር ማንን ታቃላችሁ አሁን ለምሳሌ ትልቅ financial institution ብንሄድ Chase bank ማለት ነው maybe ሁላችሁ የሚኖራችሁ ይችላል አብዛኞቻችሁ Chase bank ውስጥ ማንን አውቃለሁ ወይ ደግሞ you know ማን ሊረዳኝ ይችላል የሚለውን ነገር ያንን ነገር ማሰብ አለብን I don't want to go too much detail because ከታች ጽፌዋለሁና እሱ ላይ በደንብ አብራራዋለሁ ግን just overall get ready for disappointment እና እሱን ነገር አልፋችሁ ስትሄዱ ነው ወደ ሰክሰስ ፓርት የምትሄዱት እና ሁሌ አለም ላይ ሰክሰስ የሆነ you know እንቅፋት አለው ወይም ደግሞ ቻሌንጅ አለው ከመጀመሪያ እስከ መጨረሻው ግን በሱ you know የጸና ሰው ጥሩ ደረጃ ላይ ደርሳል ብዬ አምናለሁ ስለዚህ it's okay to be disappointed on you don't back away and you know pretend like it never happened እና እንደዛ አላችሁ ፈልጌ ነው okay next point fourth so keep positivity alive it says yes I know life is hard it will never change but you can and will ምን ማለት ነው በአማርኛ በደንብ ላብራራላችሁ positivity it's very important adam nice and you know already adam through እንትን ይላትም every lamannum so she's fair in a way that lahullum so እኩል ነች you know መከራን በመስጠት አንድም ሰው ትልቅም ሆነ ትንሽ የተለያየ አይነት form ወይ የተለያየ መልክ ሊኖር ይችላል ግን ሁሉም ሰው የራሱ የሆነ challenge አለው የሚያልፍበት either you know በmarriage ይሁን በስራ ይሁን በጤና ይሁን በsychological issue ይሁን ሁሉም ሰው challenge አለው ማንንም ሰው ከማንንም ሰው እንደተወለደ በጥሩ comfort አድርጎ የሞተ ሰው የለም እና ሁሉም ሰው ያን ነገር አልፎ እናንተ አሁን መጠንከር ሲጀምሩ መስራት ሲጀምሩ ብዙ ነገሮችን እያሰባችሁ እያለፋችሁ እንቅፋቶችን እያለፋችሁ ያለምን ስትሄዱ you become stronger እንጂ የዓለም መከራ ቀንሶ አይደለም እናንተ stronger ስለሆናችሁ ነው ልክ አሁን body builders maybe ታቆታላችሁ ሰውነት ሲሰሩ ቀጫጫው ነው የሚጀምሩና ትልቅ የሚሆኑ አሉና ምንድነው የሚሆነው መስሉ ያንን ከባድ ነገር ስታነሱ ሶር ይሆናል በጣምና
መስሎቹ በጣም ይጨናነቃሉ እና ብሬክ ዳውን ያደርጋሉ እና ምንድነው የሚያደርገው ከበደ ነገር ባነሳችሁ ቁጥር ያ የተቀደደው ነገር ሪፔርድ ይሆነ ሌላ ጊዜ እሱን ዌት ወይም እሱን ክብደት መልሳችሁ ስታነሱት ይቀላችኋል ለምንድነው ያ ነገር የሆነው ሰውነታችሁ ቢውልድ አድርጓል ተዘጋጅቷል ማለት ነው ያነሳችሁት ክብደት ቀነሰ ማለት ሳይሆን የእናንተ ጥንካሬ ጨምሯል ማለት ነው ስለዚህ ኪፕ ፖዚቲቭ ስራ ባታገኙ ወይ የሆነ ነገር ባይኖር ኪፕ ፖዚቲቭ ነው ለምን ኔጌቲቭ ነገር አይተን አርገን አይተነዋል ምላሹ ሞር ኔጌቲቭ ነው ኔጌቲቭ ከከተታችሁ ሞር ኔጌቲቭ ነው የሚመጣው እንጂ ፖዚቲቭ አይመጣም እርጥበት በተሞላው አነጋገር ሰው የሰውን you know ልብ መግዛት ይቻላል ጥሩ ጥሩ ፖዚቲቭ የሆኑ ነገሮችን ማድረግ ይቻላል ፎር ሳም ሪዝን ትልቁ የኛ ችግር አንድ ሰው ሰርቶ ሲያድግ አንወድም ኦር ማሳየት አንወድም ቢኮዝ ሜቢ you know ነገ ጠዋት ተሻሽሎ ከኔ ተሽሎ ብሬን ይወስድብኛል የሚባል ነገር አለ ግን እኔ እንደማምነው በራሴ ሪጅስ እምነት እግዚአብሔር ለሁሉም ሰው ጥበብ ሰጥቷል ሁሉም ሰው ሰርቶ መኖር ይችላል ሁሉም ሰው የራሱ የሆነ ጥበብ ሰጥቷል ኢቭን ዘ ሴም ፕሮፌሽን ውስጥ ብትሆኑ እግዚአብሔር ቪዥን የሚሰጣችሁ ሰዎች አላችሁ እና ለሁሉም ለእያንዳንዱ ሰው ሰርቶ የሚበላበት እጁ አይምሮ ተሰጥቷል እና ሌላውን ኢንካሬጅ ማድረግ እንደውም ለእኛ ፕሮሞት ማድረግ ነው እንጂ እንትን ማለት አይደለም ስለዚህ ሁሌ ፖዚቲቪቲን አስቡት ማለት ነው እና ላይክ አይ ሴድ መጨረሻ ላይ ሞር ኤክስፓንድ እንዳደረገው የምትፈልጉ ካላችሁ አሁን ኤክስፓንድ ሌላ ጊዜ ጀስት ለታይም ቢ ይሄንን አምስተኛው ፖይንት ቢ ሬዲ ፎር ዘ አንኖን ማለት ተዘጋጁ አሁን ለምሳሌ የሆነ ስራ ሁሉም ነገር ላይ የሆነ ነገር ለመስራት ስትነሱ ሁሌ ባይሆንስ ወይም ባይሆን ምን ሆናለሁ የሚለውን ነገር ማሰብ አለባቸው አሁን ለምሳሌ ስራ ለመፈለግ ስነሳ ከትምህርት ቤት ሄድኩኝ ተመረኩኝ ዲግሪን ያስኩኝ በጣም አም ኤክሳይትድ ብር ለመስራት ለመሻሻል ዘ ኔክስት ስቴፕ ሌትስ ሴይ ለአምስት ወር ያህል ስራ አላገኝም እና ስራ ባላገኝ ምንድነው መሆነው ብሎ ማሰብ ጥሩ ነው ቢኮዝ ቀድሞ ማሰብ ይባላል አሁን ለምሳሌ እኔ ከትምህርት ቤት ስወጣ አይ ዶንት ኖ ምን አይነት ስራ እንደማገኝ ምን ደሞ ግን ስራ ባላገኝ ኦኬ ምንድነው ማድረግ ያሉብኝ ስቴፖች ብዬ አስቤ ነው እንትን ያልኩትና the first two months or 3 months ስራ አላገኘሁም አፕላይ ያርኩ ያገኘሁት ነገር እየሰራው ነውና ያንን ለምትፈልጉት ነገር ባይሆንስ ምንድነው ማድረግ ያለብኝ የሚለውን ነገር ላይ ፎከስ አድርጓል ምን ለማለት ፈልጌ ነው ተቀላለ ሳደርገው አንድ ነገር አሁን ለምሳሌ ኦኬ እኔ አካውንታንት ነኝና ቼዝ ነው ስራ መፈልገው ሌላ ካምፓኒ መስራት አልፈልግም ቢኮዝ ቼዝ ብዙ ይከፍላል ምናምን በሚለው ማለት ነውና ቼዙን ስራ ካላገኘው በቃ ጉድ አለቀልኝ ማለት አይደለም there are other companies other እና አንዳንድ እንደውም ሳታስቡት የምትሄዱበት አዲስ ካምፓኒ አዲስ የምትከፍቱት መንገድ የተሻለ ሆኖ ይጠብቃቸዋልና be ready በቃ ለማላቀው ነገር ምን ሊሆን ይችላል የሚለውን ነገር ready ሆነበት ብዬ በዛ ነገር እንተላቸዋለሁ እና don't be scared to take the jump እና ሁሌ jump ማለት አንድ ነገር ለመሞከር don't be scared because ሞክራችሁ the worst thing that could happen is way no to ባላላችሁ ወይ ደግሞ you learn something out of it ስለዚህ ምን ይላሉ በነጮች አባባል you either win or you learn ይባላል normally ሚባሉ either win or you lose ግን loss የለውም እዚህ ዓለም ላይ የምትሞክሩት ነገር ጥሩ ነገር ማይምሯችሁን ልባችሁን ጥሩ ነገር አድርጋችሁ የምትሄዱበት ነገር ወይ ትማሩበት አላችሁ ወይ ደግሞ ሰክሰስፉል ትሆኑበት አላችሁ ለኔክስት ታይም ትምህርት ይሆናችኋል ማለት ነው ስለዚህ እንዳልኳችሁ እያያችሁት ከሆነ be ready ላልታወቀው ነገር ለሚመጣው ነገር ባይሆን ስለሚለው ማለት ነው ቢሆን የሚባል ሳይድ አለ ባይሆን የሚባል ሳይድ አለ እና በዛ ነገር ሬዲ ሆኖ ማለት ፈልጌ ነው ኦኬ ዋን ሞር ኦኬ ኤንድ ዘ ላስት ዋን ዘ ሲክስ ፖይንት ኢዝ ብሬክ አውት ኤንድ እነዚህ ነገሮች ካያችሁ ላይክ ኖው ዋት ዩር ወርዝ እንዳልኳችሁ ምንድነው ቫሊዩ እኔ የማመጣው ለካምፓኒ ወይ ደግሞ ለ just overall as a person ምንድነው ኮንትሪቢዩት ማድረገው ለስራ ይሆናል ለኮሚኒቲ ይሆናል ለተለያዩ ነገሮች ሁለተኛ ፖይንት seek nothing but the best and be prepared to give the best መትሰጡት ለዓለም መትሰጡት ነገርና ለሰዎች ለስራ ለተለያዩ ነገሮች መትሰጡት ነገር ኢንፑቱ አውትፑቱ ተመልሶ ወደናንተ ፖዚቲቪቲ ነው ሊመጣ የሚችለው በብዙ ነገር አቋያ ማለት ነው አንድ አንድ ኦፍ ኮርስ አንድ አንድ አባባሎች አሉ እንዳልኳችሁ ሳብጀክቲቭ ነው በዚህ ፖይንት ላይ ነው ያለው ጥሩ ነገር ይያረጉ መጥፎ ነገር የሚመለስላቸው ሰዎች አሉ ግን በዚህ ሳብጀክት ስናመጣው ኦቨር ዘ ሎንግ ራን ጥሩ ነገር መስራት ለእናንተ ጥሩ ነው እንዳልኳችሁ በርኒንግ ብሪጅስ የሚለውን ኤግዛምፕል ሰጥቻችኋለሁ ካለፈው አንድ ቦታ ወይ ለምሳሌ ስራ
ኤክስኪዩዝ ሚ ስራ ስትለቁ ተጣልታችሁ ከሆነ በቃ ሁሉንም ነገር ጥለው በአንድ ቀን ኩዌት አድርጊያለሁ ብሎ የሚሄዱ ሰዎች አሉ። እና ዩ ኔቨር ኖ ያ ሰው አንድ ቀን ምን አይነት ዶር ኦፕን እንደሚያደርግላችሁ። ስለዚህ ባለፋችሁበት መንገድ ሁሉ ትራይ ቱ ዱ ትክክለኛውን ነገር አለቃው መጥፎም ቢሆን ጥሩን ነገር ሰርታችሁ መልቀቂያችሁን ቀን አሳውቃችሁ በዚህ ሀገር በአሜሪካ ውስጥ ሌላ ሀገር ለምትኖሩ ኢትስ አባውት ቱ ዊክስ ጊቭ ኖቲስ ተሰጡና ከመልቀቃችሁ በፊት ከዛ በኋላ ነው የምትሄዱት ማለት ነው። ኦኬ፣ ሶስተኛ ፖይንት ሪቪው እያደረኩላችሁ ነው። ጌት ሬዲ ፎር ዲስአፖይንትመንት። ዲስአፖይንትመንት ለመሆን ዲስአፖይንትመንት ሁሉ ኢትስ ኤቭሪ ፓርት ኦፍ ላይፍ። በማንኛውም አይነት ነገር ዲስአፖይንትመንት አለና በሱ ነገር ኦኬ ሁኑ፣ ተቀበሉት። ግን ተቀብላችሁት ምንድነው ማድረግ ያለብኝ ወደፊት ለመሄድ የሚለውን ነገር አስቡት ማለት ነው። አራተኛው ኪፕ ፖዚቲቪቲ ሆነ። ይሄ ለስራ መፈልግ ብቻ አይደለም፣ ፎር ኤቭሪ ፓርት ኦፍ ዮር ላይፍ። አይቼዋለሁ፣ ተቆጪም ሰው ሆኜ አይቼዋለሁ፣ ተናዳጅም ሰው ሆኜ አይቼዋለሁ። ዘ ኦንሊ ቲንግ ቱ ቢ ኦነስት እየሰራልኝ ነገር ህይወቴን ያሻሻለው ነገር ፖዚቲቭ መሆን ነው። በእያንዳንዱ ነገር መጥፎ ለሚመለስላችሁ ሶሪ ሰው ጥሩን ነገር መልሶ አት ሰም ፖይንት ይቆማል። መጥፎም ነገር ጥልም ከሆነ ይቆማል ከተወሰነ ጊዜ በኋላ። ጀስት ምንም ጥቅም የለውም። የጥል ትርፉ ጀስት እዳ ነው ወይ መታሰር ነው። ስለዚህ እሱ ነገር ፒኪ ፖዚቲቭ ላይመጣ ይችላል። ያ የፈለጋችሁት በጣም ውሽ ያደረጋችሁት ነገር ወይ ጊዜውን ጠብቆ ይሆናል ወይ ባይሆንም ዩ ሹድ ኪፕ ፖዚቲቭ ቢካዝ ወደፊት ለምትራመዱት እርምጃ በጣም አፌክት ያደርጋችኋል እና ያንን ነገር ኪፕ ፖዚቲቭ። አምስተኛ ቢ ሬዲ ፎር ዘ አንኖን። ይሆናል ባይሆንስ ይሄ ነገር ይሆናል ወይ ደግሞ ካልሆነም እንዴት ነው ማድረግ ያለብኝ የሚለውን ነገር ቢ ሬዲ ፎር ለማታውቁት ነገር ማለት ነው። ሆኖ ለማታውቁት ነገር ቢ ሬዲ። And then finally break out ብያለው። And that's how you break out. Break out ማለት በቃ ፍሪ ያን ነገር የምታገኙበት ወይ ደግሞ ወደፊት የምትለቀቁበት ማለት ነው፣ ወደፊት የምትራመዱበት ማለት ነው። እና እነዚህን ነገሮች ቀድመን ካሰብን ብዙ ነገር ባደር ላይ አድርገን እንችላለን። እና ይህንን ነገር እንዴት ነው የምናደርገው ስራ ለመፈለግ ስንነሳ የሚለውን ነገር እነዚህን ነጥቦች እንድትይዙ አቅርቤላችኋለሁ። እና ኢትስ ቬሪ ኢምፖርታንት እነዚህ ነገሮች ማሰብ ኦቨር ዘ ሎንግ ራን፣ በብዙ ነገር በስራ ብቻ ሳይሆን በተለያዩ ነገሮች ሊረዳን ይችላል። እና ሆል ሪዝን ይህንን ማይንድሴት ብዬ ያመጣሁላችሁን ነገር እንድትረዱት ነው። ዋት ጎዝ ኦን ቢሃይንድ አንድ ሰው ከመቀጠሩ በፊት ዋት ጎዝ ኦን ቢሃይንድ ከኢንተርቪው በፊት አፕላይ ከመደረጉ በፊት ሆል ፕሮሰስ እና እንዴት ነው ታክል የምናደርገው የሚባለውን ነው። ስለዚህ አሁን ብዙ ሰዎች የሚሉኝ ነገር ኮመን የሆነው በአበሻም ወይም በሌላ ኮሚኒቲ እንዴት ነው ስራ የምናገኘው፣ አፕላይ አድርገናል ግን ለአንድ ዓመት ሙሉ አልተጠራንም። እና ዴር ሳምቲንግ ሮንግ ላይክ አፕላይ እያደረጋችሁ ጥሩ you think you feel like you did the right thing እና ያ ነገር ሲቀር ምንድነው ከያጎደልኩት ነገር የሚለውን ነገር ማሰብ አለብን። ፕላስ ወደፊት አስተምራችኋለሁ በእንትን ነገር ኢንተርቪዋችሁም ስጨርሱ ኢንተርቪው በሚል አዲስ ርዕስ አድርጌ ለብቻው አስተምራችኋለሁ ኮርስ ኢን አናዘር ቪዲዮ ኢን ዘ ካሚንግ ዊክስ። እና ሃይሪንግ ማናጀር መጠየቅ ስጨርሱ ዱ ዩ ሃቭ ኤኒ ኩዌስችንስ ሲሏችሁ ሜክ ሹር ዩ ሃቭ ኤኒ ጥያቄ አንድ ሁለት ጥያቄዎች መጠየቅ ያለባችሁ እና እሱንም ጥያቄዎች እነግራቸዋለሁ ፕራክቲካሊ ማለት ነው። እና አስክ ደም እንዴት ነው ሃው ዲድ አይ ዱ ወይስ ሃው ኩድ አይ ኢምፕሩቭ፣ ምን ነበሩ ጥሩ ሳይዶቼ፣ ምን ነበሩ መጥፎ ሳይዶቼ ኦፍ ዘ ኢንተርቪው ብላችሁ መጠየቅ ብዙ ነገር ለሚቀጥለው ነገር ሊረዳችሁ ይችላል። ቢካዝ ሃይሪንግ ማናጀሮች ደስ ይላቸዋል እንደዛ ብላችሁ ጠይቋቸው ማለት ነው። እና ስፔሲፊክ የሆነ ነገር ይሰጧቸዋል። እና ለዚህኛው ቪዲዮ እንዳይረዝምባችሁ ብዬ ነው። በሚቀጥለው ቪዲዮ ላይ አክሽን ፕላን ኦኬ፣ አሁን ማይንድ ሴቱን ተረዳን፣ ኦኬ እንዴት ነው አፕላይ የምናደርገው የሚለውን ነገር አክሽን ፕላን ማለት ነው። አክሽን ፕላን ማለት ኦኬ፣ በቃ አንድን ነገር አሰባችሁት አይደል? ካሰባችሁት በኋላ የመጀመሪያው ስቴፕ ለማድረግ ምንድን ነው ብላችሁ የምትጀምሩበት ማለት ነው። ስለዚህ እዚህ ጋር ያስቀመጥኩላችሁ አባባል ድሪምስ ናት ሪትን down our wishes ይባላል። ስለዚህ ያላችሁ ድሪም ወይም የምትፈልጉት ድሪም አክሽን ፕላን ከሌለው ማይጻፍ ካልሆነ ሁሉ ጊዜ እየጻፋችሁ ባይኖራችሁ አሰላስላችሁ የምትሰሩት አክሽን ፕላን ስቴፕ ዋን ስቴፕ ቱ ብላችሁ ማትሰሩት ከሆነ ዊሽ ነው ማለት ነው። ወደ ምኞት ይቀየራል፣ ከድሪምነቱ ወደ ምኞት ይቀየራል ማለት ነው። ከህልምነቱ ወደ ምኞት ይቀየራል። ምኞቶች ደግሞ ካልሰራንባቸው ምኞት ሆኖ ነው የሚቀሩት። ስለዚህ ያን ነገር አክሽኑን ስቴፕ ዋን ብለን እንዴት መስራት እንዳለብን አስረዳችኋለሁ ኦን ዘ ኔክስት ቪዲዮ። ሶ ኩዊክሊ ለሚ ሾው ዩ ዋት አም ጎይንግ ቱ ጎ ኦቨር ሶሪ
ስለ ሰዎች እንዴት አፕሮች ማድረግ እንዳለብን ቱዱ ሊስት ምን ምን ማድረግ እንዳለብን ለስራ አፈላለግ ከመፈለጋችን በፊት እና እንደዛ ያሉትን ነገር ቴክ ኢት ዋን ዴይ አት አ ታይም እና ቢ ኮንሲስተንት የሚሉትን ነገሮች በደንብ ኢላቦሬት አድርጌ ፕራክቲካል በሆነ መንገድ አስረዳችኋለሁ ማለት ነው። ከዛ ኢን ዘ ፕሮሰስ ሬዚሜ እንዴት መስራት እንዳለብን፣ እንዴት ኢንተርቪው ማድረግ እንዳለብን ኦቨርኦል ጀነራል ኖሌጁን ሰጣችኋለሁ ማለት ነው። ስለዚህ ዳትስ ኢት ፎር ዲስ ቪዲዮ Hi guys, just quickly remind laragachu in falgo nege but yemejemerawon project Ethiopia be title yarakutin video I know by Facebook ne lekakut last time and na share laragachu thank you guys so much bizu sawoch contact yaragu ino bizu men falgo nege line no focus yarako bilonya na this is the whole reason but I'm just bilonyal ka community response on my day እና የዩቲዩብ ቻናል ከፍቻለሁ ሞር ዳት ውድ ቢ ኢዚየር ዩ ኖ ለሰኖችን እንትን ለማድረግ ኦርጋናይዝድ አድርጎ ለማስቀመጥ ኢትስ ኢዚየር ስለዚህ ከዚህ በኋላ አይል ቢ አፕሎዲንግ ቪዲዮዎችን ኦን ዩቲዩብ ኤንድ ዘን አይል ሼር ዘም ሼር ማድረገው ወደ ፌስቡክ ነው ማለት ነው ሊንኩን አምጥቼ ከዩቲዩብ ስለዚህ ሰዎች ብዙ ዩቲዩብ ላይ ሄደው ሰብስክራይብ ቢያደርጉ ለእኔም ይጠቅመኛል ቢካዝ አይ ቴክስ ታይም እንደምታውቁት እዚህ ሀገር ታይም ኢዝ ቬሪ ኢምፖርታንት ታይም ኢዝ ማኒ ታይም ኢኳልስ ማኒ እንደሚባለው እና ያን ነገር ሰብስክራይብ ሼር እንድታረጉና ዩ ኖ በቃ ዩቲዩብ ላይ በደም እንዲታይ ስለፈለኩ ነው because I just definitely want to you know promote in ነገር እና ለምታቁት ሰው እንደዚህ ለፕሮፌሽናል ሊሆንም ይችላል ላይሆንም ይችላልና በብዙ ነገር you know ከሳይኮሎጂ አንጻርም ብዙ ቲፕሶችን ይዤላችሁ ስለምመጣ please share them come like me on YouTube Facebook page modeling and mostly I'll post my videos on I'll post them on Facebook again at the same time YouTube like with my notification icon on subscriber on aragilachwaro somewhere on the screen you know soon tarabu more accessible taganyunyallachu malatno as always it's a pleasure to serve my community desperonyal ba Ethiopia na Eritrea kullalo negerm it's yet getzemen no biyasabalo lewto agaroch and I'm just very happy and thank you lahulachum and I hope this video helped you bye